ሌላው ደግሞ ከዚህ ከጤና ጋር የተገናኘ ትዳር ይፈርሳል ያልኩ የጫት መቃም ስንፈተ ወሲብ ያስይዛል። ውስኪ ተቀርቦልኝ ምን ተቀርቦልኝ ክትፎ ተቀርቦልኝ እኔ አረቄ ካልጠጣው ሌላው ምንም አይመስለኝም። አሁን ግን ማታስጠጋው ሶሰኛ ነው። ሰላም ውድ ያመር ሚዲያ ቤተሰቦቻችን እንደምን አላችሁ? በእያላችሁበት ሰላማችሁ ይብዛ እንላለን። ይህ ሀመር ማህበራዊ መሰናዷችን ነው። በዛሬ መሰናዷችን እንግዳ ይዘንላችሁ መጥተናል። ለመሆኑ እንግዳችን ማን ነው የሚለውን ከእንግዳችን ሙሉን የምታገኙ ነው የሚሆነው። እስከ መሰናዷችን መጨረሻ ድረስ አብራችሁ እንድትሆኑ ስንጠይቃችሁ በደስታ ነው። ሀሳብ ካላችሁ ሀሳባችሁን በሀሳብ መስጫ ሳጥን ላይ አስቀምጡልን። ከኛ ጋር ሁኑ። እንዴት ነህ? እንኳን ደህና መጣ እንግዳችን። እስቲ ለሀመር ሚዲያ ቤተሰቦች በእርግጥ እኔ ያው አካለው በረጅም ጊዜ በሚዲያው አካለው በሆነ ከዚህ ቀደም ደግሞ በነበርኩበት ሬዲዮ ጣቢያ ላይ እንግዳይ ነበር። ነገር ግን አሁን ደግሞ የሀመር ሚዲያ ቤተሰቦች በጣም በርካታ ወጣቶች ናቸው እና እንደ አዲስ እስቲ ራስን አስተዋውቅልኝ። ያው የኔ ስም ዮናታን ሊዮን ይባላል። እድለኝ ዮናታን እያልኩ ነው ራሴን የምጠራው። በዲጄ ደግሞ ብዙ አመት ስለሰራው ዲጄ ዩዩ በሚል ብራንድ ስም ነው የምታወቀው። አሁን ደግሞ የጉድላክ የሶስት ማገገሚያ የስልጠና ማዕከል ግብረሰናይ ድርጅት መስራች ባለራዕይ እና ስራ አስኪያጅ። መልካም። እሺ፣ እንኳን ደህና መጣላለሁ በድጋሚ። በዲጄነቱ ነው ማቀን፣ ምክንያቱም ሬዲዮ ጣቢያ ላይ ሙዚቃዎች አስደምጡልን ይባል የለ በዛ ተደጋጋሚ እንገናኝ ነበር እና አሁን ደግሞ ጉድላክ የሚል ተጨመረበት። እድለኛው በተለይ ትኩረት የሚሳው እድለኛው ነው። እድለኛው ለምን ተባለ? ያው ብዙ ትርጉም አለው ለእኔ። ከሞት የተረፍኩበት ነው እና ምንድነው ከሞት የተረፍኩበት? እኔ በሱስ በሽታ ለብዙ አመት ከ22 አመት በላይ ከልጅነት ጀምሮ ማለት ነው በጣም ተጠቅቼ ነበረ። ያው ሰርቼ እንዳልሰራው ሰውም ተስፋ መቁረጥ እግዚአብሔርን እስከ መሳደብ ደርሼ ነበር። ምክንያቱም መኖር የምፈልገው እና የምኖሩ ኑሮ የተለያየ ሲሆንብኝ፣ ምክንያቱም ሰርቼ እንዳልሰራው አድርጎኛል። ልብሴን እስከ መሸጥ አድርሶ ነበር። የሆነ ሰዓት ላይ ደግሞ ደም እስከ መጥፋት ደርሼ ነበረ እና ከዛ መትረፌ ሳየው ሳስበው በጣም ብዙ ስቃይ ነበረ እና እድለኛ ነኝ። ብዙ ወዳጆችንም በየቀኑ የምናጣቸው ብዙ ሰዎች አሉ። ብዙ ሰዎች ቤተሰባቸው እየተበተነ ነው። ገብቶሻል? እኔ ተርፌ በህይወት መገኘቴ ለእኔ የራሴ ነው የሰጡት። ማንም አላወጣልኝ። እድለኛ ዮናታን ብዬ ለራሴ ኒክኔም ሰጠው ማለት ነው። ስለዚህ አሁን ይሄ እድለኛው ዮናታን የሚለው በጣም ብዙ ሰዎች ጆሮ ላይ ደርሷል። እስኪ ዮኒ፣ ወደ ዋናው ፕሮግራማችን ከመግባታችን በፊት ተመልካቾቻችን እናንደርድራቸው። ሱስ እንደው ምንድን ነው ብለህ አንተ ተገልጿል። በአንተ እይታ ሱስ ምንድን ነው? እኔ ድምድሞ በቃ ሄድኩኝና ብዙ በራሴ ላይ ኤክስፒሪየንስ ያየው ሰው ነኝ። አሁን አንዳንዶቹ በሽታ አይደለም የአይምሮ በቃ አቆማለሁ ካለ ያቆማሉ ምናምን ይላሉ። እኔ ግን ለማቆም ስፈልግ እንቅሼ ካረግ ነበር፣ ልሞት ደርስ ነበር፣ ልወድቅ ደርሳል። ምክንያቱም ሳላስበው ከሰውነቴ ጋር ተዋህዶ ነበር። አሁን እኔ ሁሉንም አይነት ነገር እጠቀም ነበር። ያው ጫት፣ ሲጋራ፣ ሽሽ እነዚህ ሁሉንም አይነት መጠጥ ጠጣ ነበረ። ያው ኮኬን ጋር ምናምን ትራማዶል ጋር አልሄድኩም እንጂ ሌሎቹ ጋር አልሄድኩም እንጂ ሀሽሽም ማሪዋናም እኔ ሪደር አስታ ነበርኩ ምናምን እና እጃ ማድረጋለሁ ላለው በደንብ በቶርፒዶ ነበር እኔ የምጠቀሙ። በኋላ እነሱ ነስትቶኝ ግን የአረቂ የሚባል የአበሻ አረቂ በጣም ተዋህደ። ለምን መሰለሽ? ሌላ ድራፍትና ቢራ ምናምን አይሰራልኝም። ገብቶኛል። በቃ ሼክ አርጋል። አሁን በዚህ ሰዓትም አሁን በየአረቂ ቤቱ፣ በየጠጅ ቤቱ፣ በየጫት ቤቱ፣ በየድራፍት ቤቱ ቢኬድ እኮ ስንት ሚሊዮን ህዝብ እየተሰቃየበት የሚገኝ ነው። አስሮት ገብቶ እሱን ካላገኘ ሊሞት ይደርሳል። አሁን እኔ በራሴ ላቁም ስል ደግሞ አልችልም ነበር። አንዳንድ ሰዎችም በዚሁ አጋጣሚ ልናገር የምፈልገው ዝም ብለው ድንገት ሲያቆሙ የነርቭ ችግር አጋጥሟቸው አልጋ ላይ እየተኙ ሰዎች አሉ። እስከ ይሄ መጀዘብ የሚባል ነገር አሁን ብቻ የመሳቅ ብቻ የመውራት ውስጥ ይሄ ብዙ ሰዎች ብዙ ሰዎች የሚጮሁብኝ ነው የሚመስለኝ ምናምን በአንድ ያቁሜ እኮ ግራ ገባኝ ምናምን የሚሉኝ አሉ። እንደገና እስከ ሞትም ሊያደርስ ይችላል ይሄ ብጥብጥ ይሉብሽ እና በቃ በአንድ ያቁሙ እኮ ነው ምናምን ይባልና የሚታጡ ሰዎች አሉ። አንዳንድ ወላጆች እስቲ ምን እንደምትሆን እናያታለን አትወጣትም ከቤት ብለው ያስሩታል። በቅርብ እኔ አንድ ጓደኛ እናቴም ነች የ28 ዓመት ልጇን አታለች። ምንድን ነው
كاني جام من السرا ثانية غرنا اللهم بكاني تمكروي ما كافل فلقال لوالج من دنو مي مي مياكو مسلون يالج بيتو زغان بتالج كذا وديو غرو بارالايز دنا غرنا زيونا نا بيو كايو اتاو تالج قبتوجا سلزي اهون عندسو كسنت عندسو دنقت بكا لجيلي سكري ما تشي سال لجيلي لود كبتسل دمن من تنالكمنا كذا هلا اقوم قوم كميلان هلا بنقطع شو بن تكيت ناشو بنقطعه بزو ميلينو عالم ليدمو بزو بيلينو ما كومار تعلم سلزي هكمنا قديتا ياسفلكون دمان يوم بشتا بشتا نصوص يعني هون بما كجمي بما كباتين ويدان كت هاري أبي سين ترجع بتنا بنا بتشالو أو بولس عندي هولت تجزي ما قرش تو بنيا نا هون سلتستامته من يوم ناس أقوم بسوس تانيو ممكن أتوم يما قرش أتوم بحري علو አሁንም ሳሌ አቁመነ ዛሬ አንዳንዴ ምንም አይልም ምናም ይሉአሉ እንድሮንዲ ብላ አትምጣ እንጂ አንዳንዴ ማይጫውንም ምናም ይሉሻሉ ስለዚህ ልክ በመትቀምሽበት ጊዜ ሁሉም ነገር በአንዴ ያገረሻል በፊት ከነበረው በእጥፍ እንደዛ ሁለቴ ነው በራሴ ላይ ገጥሞኛል ገጥቶኛል ስለዚህ እኔ በሽታ ነው ብዬ ደምድም ያለው ለዛ ነው ባለማቀፍ ደረጃ የማገገሚያ ማዕከል ተቋቁሞ አምነው ሲገቡ ግን የተሻለ ውጤት አለው አሁን በግድ ሲመጣ ወደ ማገገሚያ ማዕከል እንግዲህ አሲዞ በፖሊስ አሲዞ 100 ሺህ ብር ከፍለው ያስገባሉ ግን ያ ውጤት የለው ምክንያቱም አምኖበት አልገባም ሲወጣም ውዴት እንደሚሄድ የታወቀ ነው አዎ ይሄ ማገገሚያውን ስታነሳ ከዚህ ቀደም በነበርኩበት የሬዲዮ ጣቢያ ላይ እዚህ ከሱስ ጋር በተገናኘ ፕሮግራም ልሰራ ጳውሎስ ማገገሚያ ሴንተር ሄድኩኝ የሴቶቹ ጋር ነው ሄድኩትና ሲሄድ በጣም በርካታ ሴት የሴት አለ እንዴ የሴት ማገገሚያ አዎ ድሮ ነበር በፊት ነበር በፊት ነበር ቆይ 4-5 አመት አዎ በጣም አሁን የለም ተዘጋ ለምን የወንዶች ብቻ ነው ያለ ለምን ተዘጋ አዎ እኔ ቤቴ ነው እንግዲህና አይ ለምን መሰለ ለምን ተዘጋ ብያ ሆነ የሞገትኩ እጅግ በጣም ምንም ከወንዶች ባልተናነሰ ሴቶቹማ ሱስ ላይ አሉ በጣም ሱስ ላይ ስላሉ ለምን ተዘጋ ይሄ ካንተ ቀጥሎ ያችን ጥያቄ ነው አዎ መዘጋቱን አላቀብ ገና መስማት ነው እንደ ምክንያቶች ተዘግቶ ነበር ምን ጋር ነበር መሰለ ቦታው ሰሚን ማዘጋጃ ጤና ጣቢያ አለ ከሱ በፊት ለፊት ባለ አንድ መኖሪያ ግቢ ውስጥ ተከራይተው ነበር እንትን የሚሏቸው ነርሶች አሉ የህክምና ባለሙያዎች አሉ እልፍ ሲል ደግሞ ህመም ላለባቸው ልጆች ዶክተሮችም አሉ ምንድን ነበር መሰለ ታዘብኩ ሱስ ውስጥ ያለ አንድ ሰው ጤነኛ ነው ሱሱን ሲያቆም ግን ሌሎች በሽታዎች ይከሰታሉ የሚለውን እነዛ ልጆች ላይ ያዩ ሴቶች ወጣቶች ናቸው የዩኒቨርሲቲ ተማሪዎች ናቸው ከተለያየ ዩኒቨርሲቲዎች ነው የመጡት እና ማገገሚያውስ ከገቡ በኋላ 15-20 ቀን ሲቆዩ ሌሎች ተጓዳኝ በሽታዎች እነ ኩላሊት ጉበት የመሳሰሉት በሽታዎች ልጆቹ ላይ ተገኘ ለምንድን ነው በሚጠይቅበት ሰዓት ሱሱ ላይ በነበሩ ጊዜ ሱሱ ይሸፍናዋል ያደነዘዟል እና በዛ ሰዓት በሽታቸው አይታወቅም የሚባል ነገር አለና አንተስ ከሃያ ምናምን አመት በላይ በዚህ ላይ ቆይታለህ ይሄን እንዴት ታየዋለህ አሁን እኔ እንግዲህ ባለሙያ አይደለሁም የራሴ ግን በራስህም አሁን ስራ ባለሙያዎቹ እንደሚሉን አሁን ብትብት ብሎ ሲሞትብል አንድ ሰው ባንዴ አቁሞ ብትብት ብሎ ሊሞት ይችላል ስለዚህ ባንዴ ጉበቱ ስራ አቆመ ኩላሊቱ ስራ አቆመ ሊሉ ይችላሉ እኔ ጳውሎስ ላይ በፊት ገና ሲጀመር እኔ የዛሬ 7 አመት አካባቢ ነው ሄድኩት እና ምንድነው ገና መጀመሪያ 5 አልጋ ብቻ ነበር በነፃ ገና ኢትዮጵያ ውስጥ ገና መጀመሩ ነው ሪያብ ሴንተር እና በዛ ጊዜ ነው እኔ ተቀላቀልኩት ስቀላቀል አሁን አንዳንዶቹ ገና መጀመሩ ስለነበር የገና ዶክተሮች ነው ኤክስፒሪየንስ ያደርጉ ስለነበር አሁን አንዳንድ ሰዎች እንትን ይላሉ እንቅልፍም ቢያለኝ ይያሉ አሁን ሱስ የለመደ ሰው ዝም ብለተኛ ብትው አይተኛም በጣም ይቸገራል እንቅልፍ ስለዚህ እንቅልፍም ቢያለኝ ሲል የእንቅልፍ መድኃኒት ይሰጣል እንቅልፍም ቢያለኝ ሲል የእንቅልፍ መድኃኒት ይሰጣል ሲሰጠው ሱ ለካለ እንደገና ሌላ ሱስ ይሆናል በጣም ግን ከባድ ነው ሱስ የሚባለው ነገር ሌላ ሱስ ይሆናል እንደዚህ ገጥሞት እንደገና ሌላ ህክምና የገጠመው ልጅ አቃለው ስለዚህ ይሄም ደሞ በዛን ጊዜ እንግዲህ አላቅም ያው ከነበራቸው ኤክስፒሪየንስ አንጻር አሁን ግን ጳውሎስ ትልቅ አገልግሎት እየሰጠ የሚገኝ ድርጅት ኤክስፒሪየንስም አለው ትልቅ አገልግሎትም እየሰጠ ግን ሱስ ስንል ለምሳሌ አሁን እነዚህ ወደ ውስጥ የሚጋውት ከነሱ ውጪ ቀደም ያልከው አሁን የምቅርፍ ኪኒን ራስ ደጋግመ ሲወሰድ ሱስ ነው ቡና ሱስ ነው በጣም ሶሻል ሚዲያ ሱስ ነው አዎ ስለዚህ ሱስ ማለት ለምንድን ነው
ልምድኑ ለተለማመደ ተደጋጋሚ እናደርጋቸው ነገሮች ግን አይምሮአችን ደግሞ ያንን ካላገኘ የሆነ ቀውስ ውስጥ የሚገባበት ሁኔታ መሰለኝ ልክ ነው አሁን ለምሳሌ እኔ አንድ ስልጣና ላይ ጋበዛለሁና የሆነ አንድ ስልጣና ላይ ያገኘው ትምርት ምንድነው ልክ አሁን የዛፍ ስር እንዴት ነው ዛፍ ያደገ ሲመጣ ስሮቹም እየተሳሰሩ ይመጣሉ አይደል ደም ስራችንም እንደዛው ሱስ እየበዛ ሲ እየተሳሰረ ይሄዳል እና ይዛባል የኬሚካል ሲስተም አያይምሮ ኬሚካል ሲስተማችን ይዛባል ከዛ ልክ በራሳችን ማቆም ሳንችስን سنቀር ያ ደሞ ሪሃብ ሴንተር የሚጠቅመው ወደ ነበረበት ቦታ የመመለስ እንት ነው ከዛ ሱሱ ይሄን ጣንጣም ይለው ይተውሻል ቀስ በቀስ ይደታለው አዎ ይደታለው ስለዚህ ማንንም ሰው ነው አሁን ሼር ማረገው ከራሴ ተመክሮ አንጻር ዝም ብዬ ተምሬ ሰምቼ አይደለም በራሴ ላይ ስለያየሁት ነው ዝም ብሎ ከማቆም ይልቅ አሁን ከትንሽ ጊዜ በኋላ አንዳንድ ሰው ዝም ብዬ አቆም ክልልና ከስድስት ወር ምናም በኋላ ወይ የሆነ ነገር ሊሆን ይችላል ስለዚህ በባለሙያ ገዛ ቢቆም ለኔ እንትን አረጋለሁ ሼር አረጋለሁ ቢጠቀሙበት በባለሙያም ሊያቆም ሲፈልግ ሰው ሄዶ ባለሙያም ቢያማክር ወይ ደግሞ ወደኛም በመምጣት አንዳንድ ነገር ከዚህ በላይ አው ስለ ሶስት ወር ተያልቅምና ሰው የራሱ የሚገባበት እንትን አለው አሁን አይደለ ሰው ወደ ሱስ የሚገባበት የተለያየ ምክንያት አለው አንዳንዶቹ አሁን ለምሳሌ እናቴ እጅ ላይ ነው ያረፈችብኝ ሚል በዛ ምክንያት በቃ ተስፋ ቆረጥኩ ሚል ይሻለ በጓደኞቼ ምክንያት ገባው ሚል አለ በትምርቴ ምክንያት ወድ ነበር ትምርቴን ፌል አረገብኝ ስለዚህ ወደ ሱስ ገባው ምን ተስፋ አለኝ ምናምን ይላል ግን የሞተ ብቻ ነው ተስፋ የሌለው ምክንያቱም እቺ ምድራችን ላሸናፊ እንጂ ለተሸናፊ ቦታ የላትም ስለዚህ ሌላ ደሞ የሚሆን ብዙ ወይዎች አሉ ዓለም ላይ ዋናው መነቃነቅ ተስፋ ለመቁረጥና መሞከር መድፈር ዋናውና መፍትሄ አለ አንተ እንዴት ገባክ እኔ ያው እንደቀልድ ነው አጎቴና አራያ በማድረግ ነው በሰባት አመቴ ያው ፊለፊታችን ሱቅም ነበር ያጨስ ነበር ይጣጣ ነበር ቤትም ያከብሩታል ትልቅ ገቢም ስላለው የክፍለ ሀገር ሹፌር ነው ሲመጣ ሁሉም ይጫወታል መሃል ከቦት ይጫወታሉ ምናምን ስለዚህ እኔን ሳበኝ ራይ አራያ ሆነ ተወደው ነበር ወደው ነበር ይመቸናል በቃ ገንዘብ የሚሰጠናል ልብስ ያመጣልናል ልጅ ሆነን ፍራፍሬ ምናምን ይዞልን ይመጣል እንወደዋለን በቃ ልጅ መኪና ልጅ ሆኜ ወድ ነበር እንደሱ በቃ እሱም መሆን በቃ እሱም መሆን ነው ፍላጎት ያልኩና እሱም ያረጋው ነው ህፃን ልጆች እኛም እናረጋውን ይከተሉናል ስለዚህ አሁን በዚያ አጋጣሚም ደግሞ ልጆች ፊትም እናረጋውን ነገር ምናወራውን ነገር ብንጠነቀቅ ጥሩ ነው ገብቶሽ ልጆች ይሰባቸዋል ትልልቅ እኛም እናረጋውን ነገር ስለዚህ ልጆች ፊትም እናረጋውን አሁን አንዳንድ ልጆች እንትን ይላሉ ወላጅ እየተጠቀመ አንተ እረፍ ይሏል አራሱ ያው አንተ እየተጠቀመ እኔን ይከለክለኛል ይላል እኔ ጋር የሚመጡ ልጆች አሉ አይረዱኝም ይሏሉ ስለዚህ እኔ በአጎቴ አራያ ምክንያት ነው የገባሁት እንደቀልድ ከዛ ተገረፍኩኝ ያ ግን ቤተሰቦቼ እንድቀርብ አይደለም ያደረገኝ መሃል ላይ ጋፕ እንዲፈጠር ነው በቁጣ በግርፊያ ብቻ ልጆችን መመለሳች ያው ትንሽ ያስፈልጋል የመቆጣት ልጆችን ያስፈልጋል ግን በጣም ኃይለኛ ሆነሽ አግሬሲቭ ሆነሽ መሆን የለበትም አባት ሲመጣ ሶፋ ስር የሚገበው የሆነ የሚርበተበት እኮ ልጅ አለ ገብቶሻል የያቷል እንደ ጓደኛ ትንሽ ቀረብ ማድረግ አሪፍ ነው እኮ እንደ ጓደኛ ሆነ አስተማሪያችሁ ምን አላችሁ ጓደኛ ምን አለ እኔ ጓደኞቼ ጋር ሱል እንደዚህ ተሰራዋልኩ ምናምን ብሎ ልጅ ደሞ እንዲያቀስ ስለሰራ ከልጅነት ጀምሮ ቢያቅ ጥሩ ነው ምክንያቱም አሁን አንዳንድ ሰዎች ዩኒቨርሲቲ 4 አመት 5 አመት ያንን ሁሉ ተምሮ 5 አመት ደሞ እንደገና ስራ የለም ብሎ ቁጭ የሚሉ አሉ። ስለዚህ ከልጅነት ጀምሮ ኮላጅ ጋር እንትኖች ስራ ስለሌለኝ ምናምን በጣም አብዛኛው ምክንያት ነው ሶስ ውስጥ የሚገቡት። አይ ብዙ ጊዜ አሁን የዩኒቨርሲቲ ተማሪዎችን ካነሳ እንደው በፐርሰንት ያው ጥናት ይፈልጋል በርቀት እንጂ ለማስቀመጥ ዩኒቨርሲቲ ነው ሶስ የሚጀመረው እና ከዛ በኋላ ይቀጥላል ስራ ዓለምም ሲገው በተለይ ዋንኛው ኢየሱስ መጀመሪያ ጫት ነው ከጫት ቀጥሎ ነው ሌሎች ነገሮች የሚመጡትና ስለ ጫት ስናወራ ጫት ተቀሞ ይጣጣል እሱን ማብረጃ የሚባለው ነገር ምንድነው እና ከባዱ ሶስስ የትኛው ነው መላቀቅ የማይችለው የሚሉትን እስቲ እናያቸው እንግዲህ የተለያየ ሱስ አለ አይደለ ማህበራዊቱም ሙሉም አይነት ሱስ አለ ሚዲያም ባለው የተለያየ አይነት ሱስ አለና
እንግዲህ እንደሰውየው ነው እንደ ልጅቷ ነው ምንድነው አሁን አንዳንዱ ሲጋራ ማቆም አቃተኝ ይላል አንዳንዱ ጫት ማቆም አቃተኝ ሊል ይችላል አንዳንዱ እንግዲህ ማስተርቤሽን ማቆም አቃተኝ ይላል ሱስ ነው እሱም ሱስ ነው አው ከቶሻል ካንድ ሚስት መርጋት አቃተኝ ይልሽም አለ ይመጣሉ ኔጋ አባ ስለዚህ አሁን እኔ ያስቸገረኝ መጀመሪያ ላይ አሽሽም በራሱ ጊዜ ትቶኝ አሁን እኔ ካልቀምኩ አላጨስም ነው ይሄ ሞርኒንግ ምናም ይባል ነገር የለብኝም ነበር ከቀምኩ ነው በቃ ይጎደለኝ ይጎደለኝ ነገር ሲሰማኝ ከዛ ሳጨስ አንዴ በቃ መደደው ነው ማጨሱ ጧት ነው ያጨስኩት የሚደክመኝ ጧት ስነስ ለጥጃ እንደገና ለመንቃት ገና ሾሮ ድምብ እንደገና ከሚም ቢይ ምናምን ነው እንደገና ወደ ቦታ ይመለሰው ስመረቀ ጧት ላይ በቃ ጅዝብት ያለሽ ከዛ እኔ እንደዛ ነው ሆንኩት ወደ አልኮሊክ ነው ሆንኩት እኔ አረቄው ነው በጣም አስቸጋሪ ነበር ካልጠጣው በቃ ለሞት ደርሳለሁ ስምንት መለኪ አረቄ ጠጥቼ ምናምን ቆም ነበር እኔ የምነቀው ጧት ላይ ጧት በቃ 12 ሰዓት ከሞት የሚቀልክ እንዲ 10 ሰዓት ተኝቼ እንግዲህ ሰርቼ ሰርቼ ልጄን 2 ሰዓት ተኝቼ ልክ ሲያልቅ በቃ እንቅልፍ ይከሰከሰኝ ያው ከደም ውስጥ ሲወጣል ቆይ ከልቤ መታለው እንዲያን ብቻዬን ሲሄደው ሰፊ ሜዳ ላይ ብቻዬን ሲሄድ ፈራለሁ እንዲ ሎድ ከደርስ ባላንስ ያጥረኛል ጠጥተ ነው ሳልጠጣት በቃ ጧት የሚከሰከሰኝ ሞት ነው በቃ ቫይብሬት ጭንቀት ከዛ እጂ ቶሎ እግዚአብሔር ወይ በቃ ማሞቴ ነው ምናምን ይያልኩኝ ጧት ጧት ታሰም ልክ 6 ላይ ምናምን 6 እርግጥላል 6 ምልከ 8 ስል ኖርማል ሆናሉ መጀመሪያ ቁድም ጽይ ሰላሉላ ካልጠጣ በቃ ፍራሃቴ ይሄ ሎካል ኮድ በጣም ከባድ ነው የደብረ ብርሃን ነው የሚባለው አረ ከባድ አሉ ብዙ አይነት ከባድ ነው እሱ ነው በያረቀ ቤቱ ይሉን አለ አሁን አጃክስ ይጨመራል ምናምን ይሉናል ሳሙና ሳሙና አረፋን ዲሉ ምናምን ይሉናል አይ ከባድ ነው ግን አንተ ወነቀላቀላል እድለኛ ነህ የክፍለ ሀገር ኦሪጅናሉ ላይመጣ ይችላል አሃ ገብቶሻል እዚህ አዲስ አበባ ውስጥ ይላሉ በቃ በአረፋ አጃክስ ይጨመራል ምናምን ይሉሻል የተለያየ ነገር ነው ከባድ ነው እሱ ከባድ ነው ቶሎ እንዲደርስ በቃ እንዲሚያቃጥል በቃ ሀርዶች አሉ ይለያያላውን ባለጨሌ ምናምን ይባሉ አይነቶች አሉ ግን ሲቀዱ እንደዚህ ቀለበት ነገር ምናምን ጠጅ ቤት ራሱ አለ ሲሚንቶ ይጨመራል ምናምን ይባላል አሁን ጠጅ ላይ ቶሎ እንዲያሰክር ርካሽ ነው እንግዲህ ማር የለም ግን ሲሚንቶ እንዴት እንግዲህ አናቀ ሲሚንቶም ጎድ ነው ለነገሩ አሁን ይላሉ በጣም ከባድ ከባድ ነው ግን ሰው እንዴት ይሄን ነገር ያያየ እየሰማ ምንድነው በቃ እንዳልከው አንተ ሰውነት ሼክ ስለሚያደርግ ግዴታህም ነው በቃ ያቺን ነገር ካላገኘ አንድ ነገር ነው የምትመርጠው የምትሞት ይመስላል ካላገኘ ራስን መቆጣጠር አትችልም በዛ ላይ ደግሞ አምሮህም አለ አምጣምጣም ይል ስሜት አለ ግን ይሄን አጋጣሚዎች እኮ አሉ ለምሳሌ አሁን ከጫጫቃሚ ጓደኞች ይያላቸው ጫት የማይቀሙ ሰዎች አሉ ምንድነው አሁን እነዚህን ሰዎች አለማስገባት ሱስ ውስጥ እንዳይገቡ አለማድረግ አይቻልም መጀመሪያ ያው እንግዲህ ምን አለ መሰለሽ ግንዛቤ የለውም ሰው ሱስ በሽታ መሆኑ ግንዛቤ የለውም አሁን አንድ ሱሰኛ ልጅ እንደዚህ ቢሆን ትፈልጋለህ ወይ ቢባል አይፈልግም ያው አይፈልግም አንድ ሱሰኛ ልጅ እንደዚህ ሱሰኛ ቢሆን እንዳንተ ይመቻል ወይ ቢባል አይፈልግም መዳንም አይፈልግ ሰው እኮ የለም ገብቶሻል ግን እንዴት ይዳን ግንዛቤ የለውም ሱስ በሽታ መሆኑ እንግዲህ ግንዛቤ የለው ለዛ ነው እንጂ ግንዛቤው ማን ነው መስጠት ያለበት ያው እንግዲህ እኛ ጥረት ያደረግን ነው አሁን እኔ ለሁለት አመት ተሰቃይቼበት እንግዲህ ሁለቴ ማገርሽቶብኝ በሶስተኛው ያገኘሁት እኔ ኤክስፒሪያንስ ነው ሼር ማረከው ለምንድነው መዳን በሚችል በሽታ ሰው ለምን ይሞታል ብዬ አሁን ባለሙያ አሁን እኛ እኔ አሁን ውስኪ ተቀርቦልኝ ምን ተቀርቦልኝ ክትፎ ተቀርቦልኝ እኔ አረቄ ካልጠጣው ሌላው ምንም አይመስለኝም እንደቀልድ ገብጪ በቃ ዋጓ ትንሽ ትመስለሻለች ምን አግን በጣም ኃይለኛ ነች ገብቶሻል ሌላው ይሄ ያው ለምሳሌ ምንም አይነት ነገር ተቀርቦልሽ መጀመሪያ እሱ ማግኘት አለብሽ ሙድሽ እንዲመጣ መጠጡ አዎ እቺ አበሻ አረቄ ከለመርሻት ከባድ ነች ሁሉም ደግሞ የራሱ ሱስ አለበት ግን እኔ ይሄኛው ነበር ብዙ ሚሊዮኖች ደግሞ አሁን ኢትዮጵያ ላይ የሚሰቃዩበት በሽታ ነው የማይደውል የለም እኔ ጋር ከአለም ላይ ነው የሚደወለው ገብቶሻል ይህን ስራ ከጀመርኩ በኋላ እንግዲህ ያልቀረብኩበት ትልልቅ ሚዲያም እናንተም ሀመር ሚዲያም በዚህ አጋጣሚ ያገባናል ብላችሁ ለማህበረሰቡ
ስላቀርባችሁኝ አመሰግናለሁ። አሁን ለምሳሌ ማይክል ጃክሰን ታዋቂ ነው አይደል? ሁላችንም እናውቀው ይመስለናል። ግን ደግሞ ብዙ ሚሊዮኖች የማያውቁት ሰዎች አሉ። በየገጠሩ ብንሄድ ማን ነው ማይክል ጃክሰን ይልሻል? አያውቁትም። ሱስ በሽታንም እንደዚሁ ማያውቅ ብዙ ሚሊዮን ህዝብ አለ። አሳስሪው ትባላለች። ጎረቤት ይመጣና ከተሻለ የሆነ ነገር አድርጉት ምናምን ይባላል። መፍትሄውን ስለማያውቁ ነው። ስለዚህ ይህን የሚሰማ ወላጅም ምንም በጣም ደግሞ ትልቁ ደግሞ መሰራት ያለበት ወላጅ ላይ ነው። ወላጅ ልጆችን እንዴት አድርጎ ማሳደግ አቅርቦ እንዳለበት። አሁን ለምሳሌ ለስራቸው ነው ቢዚ የሚሆኑት ብዙ ወላጆች። አዎ ኢንቨስት የሚያደርጉት ስራቸው ላይ ነው። ጊዜያቸውን ኢንቨስት የሚያደርጉት ስራቸው ላይ ነው። ልጅ ሲፈልገው የሚፈልገውን ይቀመጥለታል። ብርም ከተፈለገ የሚያስፈልገውን ነገር ይደረግለትና አባትም እናትም የሚገቡበት ሌላ አይገናኙም ሁላ። ከዛ በኋላ የሆነ ሰዓት ዞር ብሎ ሲያይ ሌላ ሙድ ውስጥ ነው ቤተሰቡ ያለው። ከዛ ልጅ የተበላሸ ብሎ ደግሞ እንደገና በየእኛ ጋር ይደውላል። እንዴት ላርክ? መጀመሪያ ግን ቅድመ መከላከል። አሁን እኔ ህፃናቶችም ጋር በየትምህርት ቤቱ ይሄዳለሁ። እያዝናኑ ሼር አረጋችኋል። ከእድለኛ ሁኔታ ምን ተማራችሁ ሲባሉ በሽታ መሆኑን ተገንዝበናል፣ እንደሚድንም አውቀናል፣ ለታመሙም ሄደን ነግራችኋለን፣ እኛም እንዳንገባ ጠቅሞናል ይላሉ። ቢገቡ እንኳን መፍትሄ እንዳለ ተረድተዋል ከልጅነታቸው። ገብቶሻል? የገቡት ጋር ደግሞ እንደ ጓደኛ በመሆን ነው ሼር የምናደርገው። እኔ አላስገድድም፣ እየቀመም እየጠጣም አብሬ ነው መሆኑ። ገብቶሻል? አንተ ግን ለምድሮ ማጥቅሙ ማጠጠው ምናም ይሉኛል። በቃ እኔን ደግሞ እያዝናነው ተሞክሮ ሼር ሳረጋቸው እኔም እኮ ብሎ ደግሞ የራሱ ምክንያት ይነግረኛል። ግልጽ ሆኖ ገብቶሻል? ያ ግልጽነት ደግሞ ለመፍትሄ ለተለያዩ ነገሮች አሪፍ ነው። የተሻለ አዋልዩ አልኩ። ባለሙያም ደግሞ ያግዘናል። ሲያምንበት ዝም ብለህ ማቆም አችልም ብዬ ደግሞ ባለሙያዎቹም ከኛ ጋር ስላሉ ወደ ባለሙያ ደግሞ ይዤ ሄጄ፣ ምክንያቱም ለወላጆቻቸው የማይነግሩትን እኔ እንደ ጓደኛ ስለሆነ ያው በልጅነቱ መስራቴ ደግሞ ጠቅሞኛል። ምንድን ነው ብዙ አይነት ሰው ነው የሚመጣብሽ ልጅነት ላይ። ጥቁሩ ይመጣል፣ ነጩ ይመጣል፣ ትልቁ ሰውዬ፣ ትንሹ አሮጊት፣ ወጣቱ ነው ይመጣል። ገብቶ ሁሉም እንደ ሙዱ ስትይዩ ጓደኛ አድርገሽ መላክ የራሱ ጥበብ ይጠይቃል። አዝናንተሽ ያንን ተናዶ ይመጣል፣ ደስ ብሎት ይመጣል፣ የተለያየ አይነት ባህሪ ይዞ ነው የሚመጣው እና ያንን ደስተኛ አድርገሽ መላክ ማለት የራሱ ጥበብ ይጠይቃል እና ሲመጡ እኔ ጋርም ቀሏቸው ነው በቃ ፍሬንድ የሚሆኑት። ገብቶሻል? ያ ደግሞ ለብዙ ነገር እየጠቀመኝ ለመፍትሄ። ምክንያቱም ዋናው ለውጥ የሚመጣው ካያስተሳሰብ ለውጥ ግንዛቤ ሲያገኝ ነው፣ ባለ ራዕይ ሲሆን። ምክንያቱም አሁን ለምሳሌ ዳነ፣ እሺ መዳን እፈልጋለሁ ሊልሽ ይችላል። ዳነ ከዛ በኋላ ወዴት ነው የሚሄደው? ካላወቀው ተመልሶ ሄዶ የድሮ ጓደኛዎቹ ጋር አይደለ? ዞሮ ሲል የድሮ ጓደኛ ነው፣ ዞሮ ሲል የድሮ ጓደኛ ነች አጠገቡ ያለችው። ስለዚህ አንዳንዴማ ምንም አይሉ አንድ ስ አንድ እንጨት ሲል ያገረሻል። እንደገና ደህና ሆኖ ነበር ደግሞ አእምሮብ ነበር ደግሞ። ብዙ ሰው ደግሞ እኛ ሀገር አያበረታታሽም። አሁን ለምሳሌ አይበለውና እግዚአብሔር አድርገውና አንቺ አሁን ትንሽ ወረድ ብትይ ከዚህ እንትን በሱስ ምክንያት ያኔ ነበር አንቺ የሚያልፍልሽ ምናምን ሊሉሻል። በቃ ይህ አእምሮ የሚደቁስ ከስንት ሰው መሀል ነው አንዱ መጥቶ አሁን እኮ ትችያለሽ ጊዜ አለሽ እኮ ምናምን የሚልሽ። ስለዚህ ያንን ደግሞ መቋቋም የማይችል ሰው አለ። ከዛ እየተደበቀ ሄዱ። በየቀኑ የምናጣቸው ብዙ ሰዎች አሉ በሱስ ምክንያት። ከዚህ ከሱስ ጋር ተገናኝቶ በተለይ ከጫት ጋር ተገናኝቶ በጣም በርካታ ትዳሮች የመፍረስ ሁኔታ ያጋጥማቸዋል ይባላል እና ይሄንን ሰምተሃል? አዎ። እኔ አንዴ ምን ገጥሞኛል መሰለሽ፣ የቁማር ሱስ ነው ያዘው አንዱ እና በቃ የሚገባው ቤት 10 ሰዓት ምናምን ነው፣ 9 ሰዓት ምናምን ነው የሚገባው እና ከዛ በቃ ሚስትዮም ሰለቻትና ያው ውሽማ ያዘች። በቃ ጊዜ አይሰጣትም፣ ውሽማ ያዘች እና ከዛ በኋላ ልክ ጥበቃው የእነሱ ቤት ዘበኛ ጋሽ እዚህ ቤት የሚመጣ ሰው እያለ እንደዚህ የሆነ ነገር ሳይፈጠር አይቀርም፣ ስንት ሰዓት ነው የሚመጣው? በዚህ ሰዓት ነው የሚመጣው፣ በቃ ነገ ሲመጣ ጥራኝ አሉ። ከዛ ልክ በዛ ሰዓት ሲመጣ ሄዱ፣ ጋሽ መጥቷል ሰው ይሏል፣ በቃ ነገ ሲመጣ ጥራኝ። ቁማር ላይ ሱሱ ላይ ሌላው ደግሞ ከዚህ ከጤና ጋር የተገናኘ ትዳር ይፈርሳል ያልኩ፣ የጫት መቃም ስንፈተ ወሲብ ያስይዛል የሚባል ነገር አለ እና ብዙ ሰዎች እኔ ከዚህ አንጻር ነው ትዳራቸው መፍረስ ደረጃ ላይ ይደርሳል የሚባል። አግብታላት እኔ ጓደኛ አለች
جانا لا جبا ترو أهون إين هالين ديتنا تملس أس جبت مكرت هكال لهون بق أهون تروني الله فيزيكالي بزودا قردي يا يوني أو تمل كاتشاتين من دمي من ليني اللهون كزيو كارتا جانيتو إن بتايو زجاج أتمنى من نجر من دنا رها نميلوت جاتينيا رها درجوم نام بيت أبكو يا شم تودات يا بشوارك يا بتمتع أكمل مني هالنا إني أهون من مسلش، أي مروي لي من سرّو مسلش، بقال يوسف قصال كوي بزومت قارتي نانو. الناس يوسف قصي من أرجعين بيربي يتقال، نهارجيني نغرينا. كراسة قط أورال. كراسة قب كندا سونو ما أورا. يوسف قصي يوسف قصي من أرجعين بير، لين أددم يشلال، أوفر دستام يمتال، دستة باجوان دمو بستوال. عارف بقى سودن وساي بزونا جرو سكيت هم يوم كمتة هون هنا. سمتا جري دستوتي عرف ناتو يونغرد موال اندمو يسولي لندن دالاي نورا باريات نورا يسولي اندمو ندم لنورج سلميشل سندم مفتي اندال راسين اصامن مفتي فالاجي ونكو يو ونو عشان نفونش مجنيت نزي على ماتشل لكتشن نفاقو ماني كومال لازم لي اني عشان نفينت سميتن كاتات كل مكنات هون عند سبورت هاي ودي درم لاي بتيب عشان نافي ونش مجنيت نو يو تم لاي عندي نيت سلطان سلزي عشان نافي ون مجنيت لاني أسام من يوالو سلزي ود الزان ده الملس من ما ينت نقدر بيمتى ألاتي نو بق لاني مرزن ما أسفل جني لم من ما على رجو ما هون عند عند سو صاريت تطوي زهرة سلام سكان من عند مو ميت تال يا سوسانيا بالمكو انيا غن نورمال انيا سوسانيا غن من هنا المسالش بقى كالسو منقساقس حقاتل غستونال سلا غزا بشتهنوش نن يسوس بشتا تتقي كونش دمو كذا بوالا ريحابون كاغغمش بوالا بقى ماقومنا ماقوم ليلى بزو مياستستو نغروتش عالو سبورت مسرات الفيوتشر ماسب بزو كوم مياستستو نغروتش عالو بفيت هونني سو ما يتطا سو منام كاغطمن ايه يونه چگر አለበت چگر አለበت يونه قمرتنيا نچ منام بيي ما سبسو نبركو على على تصطقم سوس يللبتن سو گبتوش الاهون كن عارف نو اهون كن ما تاستقو سوسانيا نو ماي فريندوش ناتشو لمنا نغا مدان يچيلل اند نغا مدان يچلالكو لم سو نوكو سنتو قت يزوالكو سنتو قت بتاي امريكا نبركو ميلو سنت عامت استدادر لاي نبرو سنت مليون بالا حبتي نبرو اهون بسوس مكنيات وردو تصفا قرطو يالو سوتش يالو اندسون سيدمو مايت نو يني دستا ولو يم كنسو غان اهون ما گگمي هوست گودلا سيگنزبو دس يلاچوال مدان ما يفلك سلوون اهون ولو يم نام سار كذا وسط منچك يالكو ماوطات نو بقا يني سرا مكنياتو يتشالا بوال ماسايت كاچا تصونو استساسب ماوطات كاكابابي تصونو استساسب ماوط مكنياتو ماكابابي لولو ميميالكو نو سو بقا فاراي هوني مسلوال يا ادل اندو مارادال راسم متبقو قوار ادنت بتا واو مكنياتو سو ميعيش لكيون نغا ستي سوسانيا ماني امنوال عالم التامن كو چگر نو ساتسرق ليبانم تبال اه وندي ሁሌ በቃ የሰው ጠባቂ ኮንሽም ከባድ የሰው ጠባቂ እንድትሆኚ ነው የሚያረጋግሽ ሱስኮ ወይ ወንጀለኛ እንድትሆኚ ነው የሚያረጋግሽ ምክንያቱም አሁን ነው ሱሰኛ ሶብ ይገድልም አይደንቀኝ ቢዋሽም አይደንቀኝ ለምሳሌ ሻምጣ አምጣ የሚል አስገዳጅ በሽታ ነው እናቱም ጩቤላጭ እናቱ ጩቤ አውጥቶ ቆም ያምጭ የሚል አለ ምንዮጋም አይታለ ነው ያጋጣሚ አለ ገብቶሽ በቃ አይረዱኝ የሚል አሁን በሽታው ከባድ ስለሆነ አምጣ አምጣ ስለሆነ ስጡኝ ሲል ማንንም የሚሰጡ ይል ስለዚህ መጥቶ ይተመጣምብሻል ከዛ በኋላ ደግሞ ምን ያረጋል ሰው ሰላም አይኖርም ጭንቅ ሰው አስለቀሰሽ ሰላም ይኖርሻል እንዴ አይኖርሽ ሰላም የሌለ ሰው ደግሞ ለሌላ ሰውም ሰላም ሊሆን አይችልም አሁን አንድ አንድ ሰው ምን ይላል እኔ በጠጣሁት በገንዘቤ በጠጣሁት ምን አገባችሁ ይላል ያገባናል ይላል ምን ያገባል ይለኛል ከዛ እንዴ ነገ ብታጣ ማን አንገት ላይ ልትጠመጠም ነው ላለው እኔ ላይ ኮኑ የሚተመጠው ያገባኛል እኔ ሶሰኛ ሶስ ሲሆን ያስደነግጠኛል ቢታመም ለማን ነው ጦሱ ለቤተሰቡ አይደለ ለሀገሪቷም ከባድ ነው ለቤተሰቡም ቢታሰር ከባድ ነው የቤቱ ቃም ያልቀው ራሱ ጋር ነው ያከባቢው ለይቻ ያጨናንቃል እኮ ከተሞኑ ይረብሻል እኔ ማቀው ሰው ስላለና በጣም አሪፍ ሌቭል ላይ ነው ያለው ሰውየው የሆነ ጥሩ ደረጃም ይባል ማለት ነው ከኛ ጋር ስታንዳርድ ማለት ነውና
ግን አንተ ቤት ከገባ በቃ ነው እንዴ መታየው እንዳያነሳብኝ ምናምን አይነስም ሰውየው ትልቅ ነውና ከፍተኛ የሆነ የጫት ሶስ ነው ያለበት አሁን ገና 5 ሰዓት ምናምን ነው አይደለ በትሄድ ቤቱ ቁጭ ብሏል ጫት ላይ ግን ብር ስለማያገኝ ቶሎ ቶሎ በቃ ቤት ሲመጣ በቃ እንዴ ነው መታየው ሰውየው የተከበረ ሰው ነው ሀብታም የሚባል ነገር ነው በተለይ አሁን ደግሞ አዲስ አበባ ውስጥ የሚከራይ ያለው ሶስ አለበት የለውም አይኖረውማ ኪስ ውስጥ ስለዚህ ከሌለ ጧት ከጀበና ምናም ይባል ነገር አለ የጀበና ከዛ ሳጀምሩ ይቀማል ብር ያገኛል ግን እጁ ላይ የለም ቢያንስ ለጫት ብቻ ብዙ ብር ነው የሚያወጣው ቡኩን እንደዚህ ነው ጫት ግን ከተወሰነ ጊዜ በኋላ ነው ከሰባት ከስምንት ዓመት በፊት የሱ መነሻው ምንድነው የትዳር መፍረስ ነው እንደዚህ ነገር ውስጥ የከተተውና ሲመጣ በቃ ቃህን ነው እንዴ እንድምትታ ያለ ባይነ ተወስድብኛል ብለ ሱቅ ሄዶ እንደዚህቹን አሽወልኮ እንደዚህ አይነት እስከ መግባት ድረስ ያደርሳል ያ ማለት ቀደም እንዳልከው አንተ በጣም ከሰው ተራ ዝቅ ያደርጋል ማንነትን ያስነቀሃል ከዚህ መውጣት መታደል ነውና ምን ያህል ሰዎች አሉ አንተ ጋር ማገገሚያ ጋር ምን ያህል በሁለት አመት ሆናችሁ አይደለ በዚህ ሁለት አመት ውስጥ ምን ስንት ሰዎች ስዳኑልህ አሁን እኔ ስራውን ከጀመርኩኝ 6 አመቴ ነው 6 አመት ነው አዎ ፍቃድ ካገኘሁ ነው 2 አመት አዎ እስካሁን 265 ልጆች እስካሁን ከሀገር ውስጥም ከውጭም መጥተው ከካሊፎርኒያ ሁሉ መጥተው ከክፍለ ሀገርም ከምንም ይመጣሉ ዋናውኛ አሁን በቢሮ እየሰራን ስለሆነ ዋናውን ስራ ግን ምን ሰራው እኛ ነን ምን መሰለሻውን ዝም ብሎ ባስገባ አይደለም ሪያብ አሁን እንዳልኩሽ ቀደምም ነግሬሻለሁ ዝም ብሎ አሁን አንጠልጥሎ አንጥተው የሚያስገባው ግን ሲወጣ ወዴት ነው የሚሄደው እዛ ውስጥ መሆኑ እንደታሰረ በብርጭ አስገብተሻነን ሁላ እንግዲህ ከ90 እስከ 100 ሺህ ብር ገብቷል ይሄ ከመና ላንድ ወር ላንድ ወር አዎ እኔ እንዴት እንደሚያዋጣ ማላቅም ለመሰለሽ አሁን ሌላ ሀገር ውድ ነው አሉ 8000 ዩሮ ድረስ ምናምን ያስከፍሉ አሉ እስራኤል ምናምን አሁን እዚህ 5 ጊዜ መዳኒቱ እንትን ይሄ አሁን በዚህ አጋጣሚ ልናገር የምፈልገው ምንድነው አንዳንድ ሰዎች ለመዳን እንኳን ፈልገው ሲሉ እንዴ እዛ ከገባህም በትልቅ መርፌ እየወጉ ጀዝባ አርገው ነው የሚያስወጡ ምናምን የሚሉዋቸው ለመዳን እንደዚህ የሚከለክሉ ራሳቸው መዳን ግንዛቤ ነው ብቻ ነው አልፈርድባቸው ሰው በሚያቀው ልክ ነው የሚኖረው እና ግን እኔ አሁን በራስ ኤክስፒሪየንስ እናገር እኔ ይሄው ደና ነኝ አልጀዘብኩም ምንድነው አሁን ይሄ አምጣንጣ የሚለውን የሚያስወግድልን ህክምና አይነት ስለሆነ አሁን ነው ሉያዜፓ ነበር ሶስቴ ነበረው ሉያዜፓ ምን ያደርግልኛል መሰለሽ ባንዴ አይቆምም ብየሻለሁ የተለያዩ ችግሮች ስለሚፈጡ እስከሞትም ሊያደርስ ስለሚችል ስለዚህ አምጣንጣ የሚለው እየቀነሽ ነው መጠጥ በኪኒን ነው አሉ ባለሙያዎቹ እና ምንድነው የመጀመሪያ ቀን 4 ይሰጥሻል ቁርስ ላይ ምሳ ላይ እየበላሽ መክሰስ ላይ ራስ ከዛ 3 እየቀነሰ ይመጣል ከዛ 2 ከዛ 1 ከዛ በአምስተኛው ቀን ይሄ አምጣንጣ የሚለው እየለቀቀሽ ይመጣል ከዛ ቪታሚን ነው የሚሰጥሽ ከዛ ስፖርት እንድትሰሪ ምግብ እንድትበይ ናም እየተደረገ ምግብ በጣም ያስበላል ለምንድን ነው የጎደሉ ነገሮች ምግብ በደንብ በቃ አፒታይት መዳኒቱ ወይ ሆርሞናልም ስለሆነ ቪታሚንም ስለሚሰጥሽ የምግብ ማባያ ስለዚህ በቀን 5 ገንቢ የሆኑ ምግቦች ትበያለሽ ጥሩ ነው አዎ ያ ወጪ ነው ወጪ ነው ምግብ እኮ ከፍተኛ ወጪ እኮ ነው አሃ ንጹህ አልጋ ይሰጥሻል ንጹህ ሻወር ይሰጥሻል ዶክተር አለ መድኃኒት ይሰጣል ሳይካትሪ አለ ቴራፒዎች አሉ ዮጋ ቴራፒ ሙዚክ ቴራፒ እነዚህ ነን ጂም አለ ላይብረሪ አለ በቃ አሪፍ አስተሳሰብ ግን ዛቢው ኑሮሽ በራስሽ ማቆም ካልቻልሽ አሁን ከኔ ጋር ለ10 ቀን ነው ማቆያቸው መጀመሪያ በተመላለሽ ምክንያቱም በቁጣ በመከር በግርፊያ መናስቆመው በሽታ ስላልሆነ እንደገና ለምን እንደገባ መረዳት ያስፈልጋል እንደ ጓደኛውንን እየነገረን ስለዛ ግንዛቤውን አግኝቶ ምናምን አግኝታ የተሻለ አዋል ያሳየው ትልልቅ ባለ በቲቪ በመናቃቸው በንግዱም የተሳካላቸው በተለያየ ቦታ ላይ የተሳካላቸው ሰዎች ጋር እየወሰድኩ ጓደኞች ስላሉኝ ተመክሯቸውን ሼር ያደርጓቸዋል ምክንያቱም አንድ ሰው ባለ ራዕይ መሆንም አለበት ትልቅ ራዕይ እንዲኖር ያስፈልጋል ስለዚህ ያንን ደግሞ እንዴት በጥበብ ላሳካ የሚባለው ነገር አለ ስለዚህ ከነሱ ተመክሮ ሲያይ ምክንያቱም መውደቅ አለ መነሳት አለ ራዕይ ላይ አይደል ቻሌንጅ አለ ስለዚህ እነሱ ይችላል በብቃት የማሳለፉን ትለይ ከሌሎች ተመክሮም በማግኘት
كذا بالمويا مياجزن زملو ماكم سلام مايتشل عندك أنا دموي سبنا كم باتا سلطان وش منامن علو الناس ونسوني ياجنيو يا سامن كوبك كاني جا يوال يشلا والسول دي انتي ما كونا مدان فلقالو بلونو وده زين السيستم كابتو باسرو بيبزا باسرة مسكن يماكم انتنا لاچو بزوج ياكم علو يك الناس وبمن تاس بوا براساتو في اللعوت نمي متو يمجد مريه ولم سالي أسر ميتا تكانة برو ده سمنت يا درجة يك الناس وبمن تاس ماكم ميتشلو علو وساني سلوهنو وانا باهندسي كومنو تشغري علو بالمويا ميكاتا تلال كذا بوهالا ياكم علو عندان روشكين مني لوني اليوني ينين كلفن بي موكر كون جنين كلفن بي يالين يان كتا كتا يندا مومي لوني علو سيلون دمو ياني آمنو بات ريحاب سينتر سيگابو صدت تبلو كذا رأي اچون تزاقايتو كسو تو مانگا مدوول اندال لباچو منام تزاقايتو يوت علو كذا چالنجو سكبتو اشنا فيونو اون يوتا چون تدارا چون بطني نبرو ودا تدارا چون تتاركو تاملسو ودا لجو چاچو يالو يالو قادنيا هونو وغاندان يالو كندا پروسس جمرو ميد قادنيا لين كانيغا هون ميسارا بتلايا تموكرون بتلايا مدركوش لأي دين يالو يالمي مساكر لين يتلايا يوم دمو سوو چالو مدوين سلازي تمرتاچونا قوارتو ينبرو لجوش ودا تمرتاچو يتملسو بتا قاتامي ሁሉም አይነት እድሜ ይሄ በሽታ እድሜ ገደብ የለው ዘርጾታ ቀለም ሃይማኖት አይለይም ከቱ ሁሉም ላይ ያለ በሽታ ስለሆነ ከሽማግ እንደውም አንድ ሰው አሁን አንዳንዴ እኔ እንጃ አንድ ሰውም እንደዚሁ 63 አመታቸው ነው መሰክርላሉ ያሉ አዋሳናቸው 100 አለቃ ነበሩ እና ከስራዬም ያስባረረኝ ሱሱ ነው كابيت سبي من دارس من بكا كاتجبيت كاركبيت وده تجبيت يال كنا برمولو علو كذا اللي جوتش جو تتونو مياسك بني علو كان تلا كامي دالة تاجي نوتشي أني هنا جزيلة هي أنت بريدو يتناجرك مي أنت لا كوتشو يينا برالو غابري لست أوسا غابري إن كوتشو يجي سادم متى بق كذا جزي جمرو وسام كون يكنا متاو أكون كون ሳይመጡም ዘው ሆነ አው በራሳቸው የቀነሱ መጥተው አቆም እና 6 ወር ሆነኛል ደስ ይሉኛል ገሉ ውሳኔም ስለሆነ የሚባለውን ሰው አሁን ለምሳሌ ሰው በራሱ ተለማምዶ የሚያገኘው ነገር ልምድ ይባላል ከሰው መማር ደግሞ ጥበብ ይባላል ሳይደርስብሽ ስለዚህ ብዙ የሚያዳምጡ ይሄን ቢያቁት ደስ ይለኛል ሱስ በሽታ ነው በቃ በሽታ ነው ምን አለ በዚህ ውጣ ውረድ ውስጥ ምን በጣም ቻሌንጅ ያደረገ ነገር ምንድነው ሌሎቹ ሳውን መምጣት ቢፈልጉ አሁን ይሄንን ቃለ ምልልስ አይተው መምጣት ቢፈልጉስ እንዴት ነው ከናንተ ጋርም ይገናኙት አዎ አሁን ምንድነው ብዙ ያው እንደበጎ አድራጎት አሁን ሁለተኛ አመታችን ነውና ያው ቻሌንጅ አለው አሁን ለምሳሌ በነፃ ወጭ አለው ስለዚህ ነገ በኔ ስለሆነ ደግሞ በዚህ አጋጣሚ ደግሞ ማገዝ የሚፈልጉ ቢያግዙ አሁን ጉላ ክሪያቲቭቲ ኢን ትሬኒንግ ሴንተር መታገዝ ይፈልጋል ምክንያቱም ውድ በሽታ ነው ለማሳመን ከኔ ጋር ሳውል ምናምን ወጭ አለው አይደለ ወጭ ስላለው እንደ ትልቅ ኢንቨስትመንት አይተውት የሚችሉትን በሐሳብም በውቀትም በብርም አብረውም ቢሆኑ ጥሩ ነው ቻሌንጁ ገንዘብ ይፈልጋል ገንዘብ ይፈልጋል ግን ደግሞ እንዲ ሼር በመናረገው ምናምን ደግሞ ብዙ ትውልድ ደግሞ የዳነ ግንዛቤውን ያገኛ የዳነ ይገኛል እኛ ጋም ደግሞ መተው ልጅን እንዲ ላምጣ ከአሜሪካም ከምን ይደወላል ስለዚህ ይሄን ሚዲያ አይተው እንትን የሚሉን ደግሞ በእንግዲህ እድለኛው ናታን ብለው በ0924881562 ቢደውሉ ማንኛውም አይነት ኢንፎርሜሽን ማቀበል ይችላል ምክንያቱም በተለያየ ምክንያትም ስለሚገባ ያለውን ነገር እንትን እናደርጋለን እና ማከረ አሁን 6 አመት ቀላል አይደለም አሁን 3 በሽታ ሌላይም ሩም በሽታ ይደረጋል በብዛት ደግሞ ባይፖላርና ስኪዞፊኒያ የሚባሉ በሽታዎች አሉ አሁን ብቻ ይመሳቅ ብቻ ይማውራት እንደገና ደግሞ ከሁሉም በውቀት አንተ ትበልጣለህ ሲባል አው ይላል ከባር ነው እንደዛውስት ከተሻል እና ግን ደሞ ቀለል ያለ መዳን የሚችል በሽታን ትክክለኛ ህክምናውን ካገኘና ከሱስ ነጻ ከሆነ አሁን ለምሳሌ መዳኒቱን እየወሰች ያንን የሚወስዱ ከሆነ አይዱን ግን ደሞ በዛ በሽታ ውስጥ ሆኖ መተው ከኔ ጋር ጓደኛው ነው ዝም ብዬ ከኔ ጋር አብሬ እየበለው ራሱን ጥሎ እንግዲህ አንዳንዶቹ በቃ ያብታም ልጅ ሆኖ ቤተክርስቲያን የሚለምኑ ልጆች አሉ ብር በቃ ሲያስቸግሩ አይሰጥህም ይባላሉ
ያው ማስቸገር ሳይሆን በሽታ ሆኖባቸው ነው እና ስጡኝ ሲሉ አይሰጣቸውም። እንደገና ወላጅም ደግሞ ችግሩ ምንድነው ስራ ያስተምርም ከልጅነት ጀምሮ አሁን ወደ ዩኒቨርሲቲ ከደረ ስራ ሲያጣ በቃ ግራ ይገባዋል። ከዛ ይደ ፈልጋገባም እንደይ ምናምን ይባላል። ጌታ ያመጣዋል ከዛ ነገር እንትን ይያለው ከዛ ምን ከአንድ እስከ 30 ኢትዮጵያ ውስጥ ክብራባ አላል። አዎ የተለምኑ ብር እንደሚገኝ የሚያቋሉ ይሄው አዋረደን እኮ ይያሉ ደሙ ማሳሰር ሌላ የባሰ ከዛ ሲረዱ ደሙ እኔን የሚደውሉ አሉ። ከዛ ከኔ ጋር እንደጓደኛ አድርጌ ብቻ የመሳቁስ ገብቶ እንደዚህ አይነት ነገር ውስጥ ከዛ እንደጓደ እየጋበዝኩ ብርም እየሰጠው ምን አብሬ ይዋልኩኝ ከዛ ሳሳምናቸው በቃ ስራ ፈልጋለሁ ምናም ሊሉኝ ይችላሉ። በቃ አንድ ሆስፒታል አለ ብዬ ሳቁት አስገብቼ እዛ ውስጥ መድኃኒቱም እየተሰጣች ባለሙያም ይለን ሰማ ደሞዝ ይታሰባል ይያልኩት ሳያስቡ እድኗል። ምክንያቱም ያይምሮ በሽታ ዝብለሽ በግድ የምታስቆም አይደለም። አምኖበት ግን ሲገባ ሳያስቡ ሚድን ወደ ራሳቸው ይመለሳሉ። ከዛ ምን ሆኜ ነበር አይነት ውስጥ ይገባሉ። ከዛ ከወላጆቻቸውም ጋር በመነጋገር ወደ የሚፈልጉት አይነት ኢንቨስትመንት እንዲገቡ በማድረግ ቴንክ ዩ ብለው በብዙ ነገር ከጎን የሆኑ ሰዎች አፍርቻለሁ። ብዙ ሺህ ሰዎች እንግዲህ ብዙ ሺህ ሰው ነው የሚደውሉ። እንትን አለው የባህል ሕክምና አለው ሱስ እኔ ሄጄ ይላሉ ሰማለሁ ጠይቄ አውቃለሁ። እኔ በሰው ቢዝነስ ስራ አታስገብኝ ለእኔ አይሆንም። የራሱ እኔ በሳይንስ ሰው መንገድ ነው የምጠቀመው። ጉድላክን አንተ እንደምትመራው ምናምን አውቃለሁ። እና በምንድን ነው አሁን የሚያግዙ ሰዎች እንደምትፈልግ ቀደም ሲል ተናግረናልና አሁን ከየት ነው የሚመጣው? ማን ነው የሚያግዝ አሁን ባለበት? አሁን እንግዲህ ቻለንጁ እሱ ላይ አንዳንድ ደግ ሰዎች አሉ ያግዙኛል፣ ግን በቂ አይደለም። ለዚሁ ለሚሊየን ሰዎች ከባድ ነው። ሪሃቡንም መክፈት አለብን። ሰዎች በነፃ መታገዝ አለባቸው። ሙሉ ኢትዮጵያ ላይ መዳረስ መቻል አለብን እና እሱን ለመክፈት አሁን እንግዲህ 2 ዓመት መስራት አለባችሁ ምናምን ተብለን ነበረ መጀመሪያ እና ሰራን። ግን አሁን አለማችን ላይ የምታየው አሁን ዶነሮቹ በቃ የአለማችን ጦርነቱ ምኑ አክብሮታል። አሁን ብዙ አሁን እነ ሜሪጅ ወይ እንኳን ብታያቸው 12 ስፖንሰር የነበራት ከውጭ ሀገር አሁን ወደ 3 ደርሳለች። በጣም ነው የማከብራት። በዚህ አጋጣሚ ብዙ ነገር በሀሳብም በተለያየ ነገርም ታግዘናለች። ገብቶች በዝግጅቶች ላይ እየተገኘች በተለያየ ሀሳብና ቢሮ የሚቸግረኝ ካለ እያስረዳችኝ፣ ያ ራሱ በብር ቢታመም ብዙ ነው። ገብቶሻል? ስለዚህ እንደ እናት ማያት ሰው ነች፣ ማከብራት ሰው ነች። በዚህ አጋጣሚ እሷ እንኳን 3 ደርሳለች እና ቻለንጅ አለው። ስለዚህ ኢትዮጵያውያን ደግሞ የሚያቅተን ነገር የለም። አሁን ስንተሳሰር እኮ አባይ ግድብንም ሰርተናል። ትልቁ ደግሞ አሁን የብዙ ሰዎች ችግር የሆነው የሱስ ነው። ለተለያየ ችግር ለኤችአይቪ፣ ለመኪና አደጋ ገብቶሻል፣ ለአካለ ስኩል፣ ለሰው ፈንክተሽ ምን ብለሽ በሱስ ምክንያት ከዛ ጠዋት ይቅርታ ጠይቃል። አጠፎ እንደ ምና ይላል የልቡን ሰርቶ ገብቶሻል። አይሆንም እኮ ሳያውቁ ከባድ ነው። በሱስ ምክንያት ነው እና መዳን ይችላል። ሱስ መዳን ይችላል። ዋናው ውሳኔ ነው። ውሳኔ በጣም ውሳኔ እና ደግሞ እቺ ራዕይ የምትባለውን ነገር ማሳካት፣ ቻለንጆችን ማሸነፍ፣ ተስፋ አለመቁረጥ። ይሁን ነገር መፍትሄ የሌለው ነገር የለም። እኛ አሁን ለምሳሌ ወርቅ ቢወድቅ ሰው ያነሷል እኮ። ሰው ራሱን ከጣለ ማን ያነሷል? ራስሽ ነው የምትወጫት። ሰው ብቻ ነው የሚልሽ። ዞር ብሎ ማየን በቴሌቪዥን ዘመን ዞር ብሎ አይሰማሽም ወይ? ሁለተኛ አንድ ቀን ቢሰጥሽ ነው ሁለተኛው ቀን ላይ ሁለተኛ እንዳትጠይቂው አድርጎ 100 ብር ይሰጥሻል። በቃ አዞር ብለሽ አትሄጂም። ስትጠቅሚ ነው ሰው የሚጠቅምሽ። የእውነት ነው። በቃ ተጠቃሚ ከሆንሽ ሰው አይፈልግሽም። እንደው ምንም ማትረሳው ገጠመኝ ምን ገጥመዋል? በዚህ ሰዎችም አንተ ጋር መጥተውም ሊሆን ይችላል፣ በአንተም ህይወት ላይ ሌሎችን ማስተማር የሚችል ገጠመኝ? አዎ እንግዲህ ያው የሚያስገርም ገጠመኝ ይባላል። ያው እንትኑ ያው ገጠመኝ ምን አይነት ገጠመኝ ልንገርሽ? ብዙ አይነት የቤቱ የሚመጡ እንትኖች አሉ። ያው እንዳልኩሽ እንግዲህ ትዳሬ ፈረሰ ሊል ይችላል አይደለም። ትዳሬ ፈርሶ በዛ ምክንያት ነው በቃ የምወዳት ልጅ ነበረች ሌላ ሰው ወሰደብ ሊል ይችላል። በፍቅር ምክንያት ሊሆን ይችላል። ገንዘቡ የሆነ ውርስ አግኝቶ የነበረ ሰው
ጨርሶት ያም ያም ሲያማክረው ነበርኝ አጠው እንደዚህ አይነት ውስጥ ሊሆን ይችላል በጓደኛ ምክንያትም ሊገባ ይችላል ከዛ ደግሞ አሁን ደግሞ ይመጣል በተታለው የሚገቡ ወደ አልሆነ በአዳም ልኮ ይገቡና ያው የሰይጣን ደግሞ ነጻስጦታ የለም ሲያጨናንቃቸው ሌላ ዲፕሬሽን ውስጥ በቃ በሱስ የመደበቅ እንደዚህ አይነት ነገር ውስጥ የመግባት ሁኔታዎች አሉ። ከዛ ማውጣት ትንሽ እንትን ይላል ቻሌንጅ አለው። በቃ ብዙ ነገር ውስጥ ነው የሚከታቸው የሰይጣን ከባድ ነው። እና ለብር ብሎ ይገቡና ያው ከዛ ውሸታ ማለት ከተቀበለሽ በኋላ ሌላ አይነት ነገር ውስጥ ነው የሚያስገባቸው። ከእንስሳ ጋር ሁላ አንዱ መቶ ሲነግረኝ ከእንስሳ ጋር ሁላ እንትን አርግ ይለኛል አለ። ዝሙት ፈጽም ከእንስሳ ጋር ሱሱ ነው የሚለው አይደለም። ይሄ አዲስ በአዳም ልኮ ይመጣል። ለብር ፍለጋ ነበር የገባው። ይሰጣል 500 ሺህ ብር በአካውንት ይገባል ማለት ተብሎ በፌስቡክ ላይ አይቶ ገብቶ ዘ ከባድ በቃ እሱ ነው። ያ ደግሞ ሌላ ችግር ነው። በተለይ አሁን የብር ጥረት አለና ከባድ ነው እሱ። አዎ። ስለዚህ በጋራ በመሆን ከዚህም ትውልድ ማዳን ስለምንችል ስራዎችም ለመፍጠር አሁንኛ ሁሌ እንረዳ አይደለም። አሁን ቆንጆ ፕሮፖዛል ይያለው እሱን የሚያዋሩኝ የሚያማክሩኝ ካሉ ይደውሉልኝ። እንዳልኩሽ በ0928815062 ቢደውሉልኝ ምንድነው ስራ ምን ፈጥርበት ደሞ ሁኔታዎች አሉ። ተደራጅተው የሚፈጠር ምክንያቱም በቃ ድርጅቱ አንድ እስኪ ቋቋም ነው እንጂ ከራሱ ገንዘብ ያመርታል። ያ ተስስር ያደርጋል ከመንግስት ጋርም ከባለ ሀብቱ ጋርም ከተለያዩ ሀገሮች ጋርም ተስስር አድርጎ በብቶሻል ራሱ ገቢና ወጪ ያን ላይ እየሰራ ነው። ስለምንገኝ ቆንጆ ፕሮፖዛልም ስለያዘን ማገዝ የሚፈልጉ ባለ ሀብቶች ጥሩ ልበቀናዎች አሉ። በዚህ አጋጣሚ በሐሳብም ደግሞ ብዙ ኮንታክት ያላቸው ሰዎች አሉ። ሰው አይናቀ እና ይሄን በማየት ቢደውሉልን እንዴት እናድርግ እንደሚቢሉ አባልን በመሆን አባላት በመሆን ወራዩ በመክፈል ያን ወራዩያችን 150 ብር ነው። በመግባት የማኪያቱም የምንም ወሩም የሚያጠፉትን ለአንድ ሰው እንደዚህ ቢልኩ ከጎረቤታቸው አንድ ልጅ ቢያንስ ያንዳንዱ ሰው አንድ ሱሰኛ ያቃል። አዎ። ወይ በቤተሰብ ውስጥ አለ ወይ በጎረቤቱ አለ ወይ በእቱ ቤት አለ ወይ በወንድሙ ቤት አለ የተያያዘን ችግሩ። ስለዚህ አብረን በጋራ በመስራት መወጣት እንችላለን። ንጹህ ማድረግ ይቻላል። ከኢትዮጵያ ሶስት በሽታ ንጹህ የማድረግ ራይም ነው ይዤ ተነስተውት። ምክንያቱም ማዳን የማይፈልግ ሰው የለም። ግን ግንዛቤው ስለሌለው ነው። እንዳልኩሽ ቀደምም ነግሬሻለሁ ልጅ እንዲ ቢሆን ደስ ይላል ወይ ብትዩ አንድ ሱሰኛ አይመቸው። እሺ ዮኒ በጣም አመሰግናለሁ። በጣም ብዙ አወራን አይደለ? እንደው በመጨረሻ ይሄንን ነገር ብናገረው የምትለውን ነገር ተናግረን እናብቃ። አሁን እንግዲህ መጀመሪያ እግዚአብሔርን ላመሰግነው እወዳለሁ ስለረዳኝም አሳቢም በጥሩ ሁኔታ በተሳካው ሁኔታ እየሄደ ስለሆነ። እንግዲህ በሁለት አመት ጥሩ ስኬታም የሆነ ቦታ ላይ ደርሰናል። ይሄ ሁላ ሰው ድኖስ እየሳቀ ማየት 265 ቀላል አይደለም። እኔ ጋር በያሉበትም ደግሞ የዳኑ ሰዎች ይኖራል። አንተን ሰምቶ ምናምን የሚሉኝ ሰዎች አሉ። በየሆስፒታሉም ሲሄድ በየትምህርት ቤቱም ሲሄድ ብዙ እየጠሩኝ የሚሄድበት ቦታ አለ እና በዚህ አጋጣሚ ደግሞ በየትምህርት ቤቱም እንደዚህ አሁን የሚሰሙ ይሄንን ፕሮግራም አሉና ቢጋብዙ። ምክንያቱም ግንዛቤ ሌለው አሁን ይሄን እንዳዩት ሌላ ሰው ደግሞ ስንት ሚሊዮን ሰው ያላየ አለ ደግሞ የግንዛቤ ሌለው። ስለዚህ በየትምህርት ቤቱ ደግሞ ብንመጣ ወላጆች ላይ ብንሰራ አብረን የሚያገባቸው የመንግስት አካላት አብሮ እናናግዝ ቢሉ። ምክንያቱም ትልቁ ይሄ አሁን ለምሳሌ የቤቲንግ የምን የተለያየ አይነት ሱስ ስላለ አብረን ከዚህ መውጣት እንችላለን። በጋራ በዚህ ዙሪያ የሚሰሩ ኤንጂኦዎችም አሉ ድርጅቶችም አሉ። ስለዚህ ይሄን የሚያዳምጡ ይደውሉልኝ። እሺ በጣም አመሰግናለሁ እዚህ ድረስ መጥተህ ልምድህን ለሌሎች ስላካፈልክልን በጣም አድርጌ ነው የማመሰግነው። እንደ የተሻለ ነገር ላይ ደርሰ እንዲሁም ደግሞ በጣም በርካቶችን ያንተን አይነት ዮናታንን ለማየት ያብቃን እላለሁ። ምክንያቱም በየቤቱ ብዙ እናት ታለቅሳለች፣ ብዙ ሚስት ታለቅሳለች፣ ብዙ ታለቅሳለች። ምክንያቱም ሱስ አንተ አይተኸው ገብተህበት ወጥተሃልና ከባድ ነገር ነው፣ ለመላቀቅም አስቸጋሪ ነው። ጥሩ ፐርሰናሊቲ ኖሮህ የሚያወርድህ ነው እና እንደው እግዚአብሔር ያንተ አይነቱን አብዝቶልን ደግሞ ትልቅ ነገር ላይ ደርሰ ለማየት ያብቃል እንላለን።
የተወደዳችሁ የሐመር ሚዲያ ቤተሰቦቻችን ከዮናታን እድለኛው ዮናታን ጋር የነበረን ቆይታ እንዴት አገኛችሁት? እርግጠኛ ነኝ መቼም ብዙዎቻችን ከቤተሰቦቻችን አንድ ሰው የዚህ ችግር ተጎጂ ነው። ምክንያቱም ሁኔታዎች ለዚህ ሁኔታ ያስገድዱናል። ሱስ ሲባል ያው ቀደም ሲል እንዳልነው የተለያዩ ነገሮች ናቸውና እንዴት አገኛችሁት የሚለውን የሀሳብ መስጫ ሳጥን ላይ አስቀምጡልን። ዮናታንን ማግኘት እንፈልጋለን የምትሉ ደግሞ ከታች በምናስቀምጠው ስልክ ቁጥር ደውላችሁ ከእሱ ጋር መነጋገር፣ መፍትሄ ማግኘት ትችላላችሁ። እስካሁን የነበረን ቆይታ ግን ይህንን ይመስል ነበረ። ከኛ ጋር ስለሆናችሁ፣ ስላያችሁን፣ ስለወደዳችሁን እጅግ አድርገን እናመሰግናለን። ጥሩ ጊዜ ይሁንላችሁ።